Доктор Леонард Дессе. ይህ የምታዩት ሮቦት ሴንስ ያደርጋል። ፋሽን በኤክስፕሬሽን ሴንስ ያደርጋል። በዋናነት ያመጣ ነው እዚህ ኤክስፒሪየንስ እንድታደርጉ የፈለግ ነው። በርቀት ላይ ሆነን ሮቦቲክ ማሽኖችን ተጠቅመን በ5G ደግሞ ፍጥነትና ላተንሲ በርቀት ላይ ሆነን ፋክተሮቻችንን ማዘዝ እንችላለን ብለን ነበር። መረጃ መላክ እንችላለን፣ መቀበል እንችላለን። ሪሞት ሴንስ ማድረግ ብቻ ኮንትሮል ሞኒተር ለማድረግም ነው የምንገለገልበት እና እንግዲህ በቀጣይ ምን እንደሚሰራ የምታዩት ይሆናል ለማለት ነው። እሺ ክብራትና ክብራን፣ ይህንን ቴክኖሎጂ ደግሞ ዘርዘር ባለመልኩ በአጭር ደቂቃ ውስጥ ቺፍ ቴክኖሎጂ ኦፊሰር የኢትዮ ቴሌኮም አቶ ታሪኩ ደምሴ ያብራሩልናል። ይቀጥላል። አመሰግናለሁ። ሮቦት የተጫወተ ምናልባት የ5G ቴክኖሎጂ በስራ አስፈጻሚያችን በዝርዝር አገልግሎት ተገልጿል። በምን አይነት ፊቸር ይዞ እንደመጣ በግልጽ የተቀመጠበት ሁኔታ አለ።
ከ5G ቴክኖሎጂ ዞ ከመጣው ፊቸሮች መካከለ አንዱ ከፍተኛ ስፒድ ሱፐር ፋስት ይባላል። በአንድ ጊጋቢትና እስከ 10 ጊጋቢትስ ፐር ሰከንድ ማስተላለፍ የሚችልበት ሁለተኛው ላተንሲ ነው። ሶስተኛው በአንድ አካባቢ ስማርት ሆም ስማርት ሶሉሽን አገልግሎት ሊሆን እንደሚችል መልኩ በአንድ አካባቢ በጣም እስከ 1 ሚሊዮን የሚሆኑ ዲቫይሶችን እርስ በርስ በማገናኘት የሚሰጥ አገልግሎት ነው። ስለዚህ የሮቦቱ እየተጫወተ ስፒድ ቴስት ነፋይላቸዋል። ሪሊ 5G ከጊጋቢት ያለፈ ስፒድ አለው ወይ የሚለውን እዚህ ሸራተን ላይ ቴስት የተደረገውን ስፒድ 4G እና 5G ኮምፔር እያደረገ ነፋይላቸዋል። ስለዚህ ሮቦቱንም ስፒዱ እንድትከታተሉ ጋብዛለሁ ማለት ነው። ቴንክ ዩ admiring what a lovely head of skin you have there. ስፒዱን ሮቦቱን ማየት አስቸጋሪ ቢሆንም እንደምትመለከቱት 5G ላይ 1.77 ሜጋቢት ፐር ሰከንድ ወይም 1.7 ጊጋቢት ፐር ሰከንድ ያገኘው ፍጥነት አለ ማለት ነው። ክቡር ዶክተር በለጠ ሞላ እንኳን ደህና መጡ። ቴክኖሎጂ ኦፊሰር የኢትዮ ቴሌኮም አቶ ታሪኩ ደምስ ያብራሩልና ይቀጥላል። አመሰግናለሁ። ሮቦቱ የተጫወተ ምናልባት የ5G ቴክኖሎጂ በስራ አስፈጻሚያችን በዝርዝር አገልግሎቱ ተገልጿል። በምን አይነት ፊቸር ይዞ እንደመጣ በግልጽ የተቀመጠበት ሁኔታ አለ። ከ5G ቴክኖሎጂ ይዞ ከመጣው ፊቸሮች መካከል አንዱ ከፍተኛ ስፒድ ሱፐር ፋስት ይባላል። በአንድ ጊጋቢትና እስከ 10 ጊጋቢትስ ፐር ሰከንድ ማስተላለፍ የሚችልበት ሁለተኛው ላተንሲ ነው። ሶስተኛው በአንድ አካባቢ ስማርት ሆም ስማርት ሶሉሽን አገልግሎት ሊሆን እንደሚችል መልኩ በአንድ አካባቢ በጣም እስከ 1 ሚሊዮን የሚሆኑ ዲቫይሶችን እርስ በርስ በማገናኘት የሚሰጥ አገልግሎት ነው። ስለዚህ የሮቦቱ እየተጫወተ ስፒድ ቴስት ነፋይላቸዋል። ሪሊ 5G ከጊጋቢት ያለፈ ስፒድ አለው ወይ የሚለውን
እዚህ ሸራተን ላይ ቴስት የተደረገውን ስፒድ 4G እና 5G ኮምፔር እያደረገ ላሳያችኋለሁ። ስለዚህ ሮቦቱንም ስፒዱን እንድትከታተሉ ጋብዛለሁ ማለት ነው። ቴንክ ዩ admiring what a lovely head of skin you have there. ስፒዱን ሮቦቱን ማየት አስቸጋሪ ቢሆንም እንደምትመለከቱት 5G ላይ 1.77 ሜጋቢት ፐር ሰከንድ ወይም 1.7 ጊጋቢት ፐር ሰከንድ ያገኛል ማለት ነው።